ሻውን በኢትዮጵያ ሶማሌ ክልል ደጋሃቡርና ጎዴ የመከላከያ ሰራዊት እየገባ ነው። ህብረተሰቡም ከመከላከያ ሰራዊት ጋር በመሆን ሰላሙን እንዲያስጠብቅ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት አስታውቋል። በዚሁ የምናልፈው ተመልካቾቻችን፣ በኢትዮጵያ ሶማሌ ክልል በተፈጠረው አለመረጋጋት ጋር ተያይዞ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ምሁርና የዓለም አቀፍ ግንኙነት መምህር ከሆኑት ዶክተር አብዲዋሳ አብዱላሂ ባዴ ጋር ባልደረባችን ጥላሁን ካሳ ቆይታ አድርጎ ነበረ። ሙሉ ቃለ ምልልሱን አሁን እናቀርባለን። እንድትከታተሉ እንጋብዛለን። አንተነህ ደግፌ ነኝ። መልካም ጊዜ። ዶክተር አብዲ ዋስ አብዱላሂ ባዴ በአዲስ አበባ ዩኒቨርሲቲ ፖለቲካል ሳይንስና የዓለም አቀፍ ግንኙነት መምህር፣ አመሰግናለሁ። ያው እንደሚታወቀው እንግዲህ ሰሞኑን በተለይ ከቅዳሜ ጀምሮ በኢትዮጵያ ሶማሌ ክልል ጅጅጋን ጨምሮ አንዳንድ ቦታዎች ላይ ግጭት ተስተውሏል። አሁን እየተረጋጋ ያለበት ሁኔታ ቢፈጠርም ማለት ነው። ምናልባት እንደው እንደ ምሁር ምክንያቱ ምንድን ነው ማለት ይቻላል? እናመሰግናለሁ። የሶማሌ ክልል ችግር ባለፈው በተከሰተው ክስተት ብቻ ማየት አይቻልም። ትንሽ ታሪካዊ ሂደቱ ማየት አለብን። ታሪካዊ ሂደቱን ሲመሩት የነበሩት አመራሮች ምን ይመስሉ ነበር? ከዛም በተጨማሪ ፌዴራል ገቨርንመንት የነበረው አስተዋጽኦ በዚህ ሂደት ውስጥ ምን ይመስላል ብለን ማየት አለብን። ስለዚህ ሶማሌ ክልልን በምናይበት ሰዓት አንዱን ነጥለን ብቻ የምናይበት ኮንቴክስት ከበድ ይላል። ስለዚህ ባለፈው ሳምንት የተከሰተው የነዚህ ድምር ውጤት ነው። ታሪካዊ ሂደቱ ከ27 ዓመት በፊት ከነበረው ሁኔታዎች ሪሰንትሊ አብዲስ ከመጣ ድረስ 2009 አካባቢ 10 ዓመት ይሆናቸዋል። አሁን የመጡበት አካሄድ ለምን እዚህ ላይ እንደደረሰ ለምን እንደተፈለገ ራሱ እነዚህ ጥያቄዎች መሰረታዊ ናቸው። እነዚህ ስናወራቸው ነው ስለ አብዲ ማወቅ የሚቻለው። ይህም ደግሞ የሚገናኘው ከሀገር ጸጥታ ነው። ማለት የአንድን ሀገር ጸጥታ ማስጠበቅ የሚቻለው በምን መልኩ ነው የሚለው ጥያቄ መለስ አለበት። ወደፊትም ሶማሌ ችግር በዚህም ያበቃ አይደለም። ስለዚህ ይሄንን አሁን ያለንበት ኮንቴክስቹዋላይዝ ማድረግ ያስፈልጋል። ስለዚህ ታሪካዊ ሂደቱን አሁን ብንሄድበት ብዙ ጊዜ ያስፈልጋል። ሜይ ቢ ሌላ ጊዜ መጥቼ በደንብ አብራረዋለሁ። የእሳቸው ላይክ በሶማሌ ክልል ያለው ሊደርሺፕ፣ በተለይ ደግሞ የአብዲ ሊደርሺፕ አሚን በጣም ከሚገርሙኝ ነገሮች የአንድ ሀገር መሪ ምን አይነት መሆን አለበት ብሎ እኮ ሰው መጠየቅ አለበት። አመራሩ ፌደራል ያለው ሰው ምን አይነት ሰው መምራት ያለበት በተለይ ደግሞ እንደዛ አይነት ሪጅን ሴንስቲቭ የሆነ ቦታ ያለበት ሪጅን አመራሩ ምን አይነት መሆን አለበት? የአብዲ ኳሊቲስ ስናይ አሜን ከምናነባቸው መጽሐፍቶችና ከምናያቸው ሊደርሺፕ ለየት ወጣ ያለ ነው። ከጸባዩ ተነስተን ከሚያደርጋቸው ዴይ ቱ ዴይ አክቲቪቲስ ባለፉት 10 ዓመታት ስንጮህ የነበረ ሰዎች አንዱ ነኝ። ምን አይነት ሰው ነው ይሄ ሰውዬ? ይሄ እውነትም ህዝብ ይመራል ወይ የሀገር ጸጥታን ያስጠብቃል ወይ ብለን ስንወስድ እውነት እንደ ኢትዮጵያ የመሰለች ሀገር እንደዚህ አይነት ሰው 10 ዓመት ፍሪ ራይድ ነው የምንለው፣ ማለት በነፃ እንደፈለገ የሚፈልገውን ያድርግ ጸጥታን እስካጠበቀ ድረስ። ያ ሪዛልቱን አየ ነው። እቺ አንድ ክስተት ነች። ሙሉን ግን ስናየው በሺዎች የሚቆጠሩ ሰዎች ሞተዋል። በሺዎች የሚቆጠሩ ሴቶች ተደፍረዋል። በሺዎች የሚቆጠሩ ሰዎች ተሰደዋል። ፎር ዘ ላስት 10 ይርስ አብዲ የባለፈው ክስተት ካለው ጠቅላላ የክልሉ ሁኔታ ጋር አብሮ የሚሄዱ ናቸው። ስለዚህ አብዲ የዛ ድምር ውጤት ነው። ውጤቱ ደግሞ የከፋ ሆነ። የተከሰተውን በጣም ያሳዝናል። እንዲ ከዚህ ጋር አያይዘን የተወሰነውን ነካ ነካ ስላደረጉት በክልሉ በተለይ የሰብአዊ መብት ጥሰትና የመልካም አስተዳደር ችግሮች በጣም በስፋት እንዳሉ ነው የሚነገረው። ና በዚህ ላይ ምናልባት እንዲ የተከታተሏቸው ነገሮች ትክክል አሜን ስ ላይክ መቼም መልካም አስተዳደር ስናወራ የነበሩት ሂደቶች ፕሮሰስ ነው የምናወራ። የነበሩት ሂደቶች በሶማሌ ክልል ምን ይመስላሉ? እንግዲህ ጠቅላላ በሀገሪቱ ፕሮሰሱ ስ ላይክ ሜካኒዝም ና ኢንስቲቱሽኖች ችግር ካለው ዘን ሶማሌ ክልል ደግሞ ካለው ጠረፍነቱ ከነዚህ ሁላ ጠረፍ ነበር። ስለዚህ ስ ላይክ የመልካም አስተዳደር እጦት በሶማሌ ክልል እውነት በትንሽ ቃል ብናገር በትንሽ ቃል መንግስት አልነበረም። የአንድ ሰው የበላይነት ነበር ባለፈው 10 ዓመታት ሌላውን ቀንሼ ማለት ነው። ሲፈልግ ያስራል፣ ሲፈልግ ይገላል፣ ሲፈልግ ሬፕ ያደርጋል።
አሚን በጣም ውርደት ነው shameful negligence ለዋለው በአንድ አገር ውስጥ አንድ መሪ ሙሉ ማታ ጨፍሩልኝ ብሎ ሲጨፍርለት የነበረ የክልል መሪ ነው by the way እኔ እንግዲህ ካሉት ባለም ውስጥ ያሉት ኮን እነዚህ monarch ምንላቸው kingdoms አብዲለ ከዛ በልጧል በኢትዮጵያ ኮንቴክስት በመኪና ሙሉ መኪና ብሩ ዛው ይዞ መንገድ ይሄድ የሚያከፋፍል መሪ አብዲለ ነው ያለው ማን ይፈቅረለት ግን ጥያቄ ምን መልስ አለበት ብቻውን እኔ ብሌም አላረገውም የኛው ፖለቲክስ ኦፍ ብሌሙ እሳቸው ላይ ነው ብቻ ቢ አሁን እኔ አልናገርም ግን ጥንቃቄ አደርጋለሁ በኢትዮጵያ ውስጥ ጠንካራ ስቴት ጠንካራ ሚሊተሪ ጠንካራ ሴኩሪቲ ባለበት እሳቸው ሙሉ መኪና ብር ይዘው 100 ሺህ ብር ሲያከፋፍል በሙሉ ባክ ብር ሲያከፋፍል ጸጥ ማለታችን የቱ ላይ ነው በምንድነው the federal involvement በዚህ በጣም ይታማል ሄደው ብር ተቀብለው ይመጣሉ ይባላሉ እኔ እርግጠኛ አይደለም ምክንያቱም መናገር አልችልም ስለዚህ የመልካም መስተዳድር ጦት ከቀበሌ እስከ ክልል ድረስ ነው የተባለው ውጭ ሀገር ሄዱበት ብቻ ቁጭ ብለን ምና እቺ ሀገር ሃርድ ከረንሲ የላትም ብለን ስናወራ ሶማሌ ክልል ግን መሪዎቻቸው ከዩሮፕ እስከ አሜሪካ ከአውስትራሊያ ሲዞሩ ነበር ያሉት ወነት ፌደራል ጋቨርንመንት እና ያቀም ብለን ስናስብ በጣም ከባድ ጥያቄ ነው የሚሆነውና የመልካም መስተዳድር ጦት በሶማሌ ክልል ወነት በጣም ሰፊ ፕሮግራም ይፈልግ ነው ከቀበሌ እስከ ክልል እሳቸው እኮ የአንድን ክላን ለመግዛት አንድ ወረዳን ይሰጡክ ሰው ናቸው እኮ ወረዳ መቼም አንድ ወረዳ ለመስራት ምን ያህል በጀት አለን ህዝቡ ዛ ያለው ስንት ቁጥር አለው በእውነት ያስፈልጋል ወይ አስፈልጋግነት ሲየት ላይ ነው ዲስካሽን ተደርጎ ተዋይቶበት ነው የሚደረገው እኛ ጋር እንደዚህ አይደለም ዛሬ የሚፈልገው ለማስደሰት የሚፈልገው ሰብክላን ወይ ማንኛውም ንዝብ አንድ ወረዳ ይሰጣል እንግዲህ ዛሬ ሳምንት ያደረገው በኢትዮጵያ ታሪክ ተዘምቶ ማይታወቅም 99 ወረዳን የጨመረው በፍላጎት ስለዚህ መልካም መስተዳድር መመለኪያዎችን ብቻ ብንወስድ ወነት ሶማሌ ክልል መንግስት አልባ አይደለም ወንበዴዎች ተቋጥሮት የነበረ ክልል ነው ማለት ይቻላል እሳቸው ጋር ያሉት ቢሮ ኃላፊዎች ልክ እንደሳቸው ናቸው ፋደር አቦ ይሉታል በሶማሊኛ ማለት አባቴ ማለት ነው ያ ደረጃ ደርሰናል አቦ ፋደር ካላሉት አባቴ ካላሉት ፓኒሽመንት ደርስባቸዋል ቅጣት ደርስባቸዋል የሚፈልገውን ነገር ማድረግ የሚችል መሪ ነበር የሚፈልገውን ማድረግ የሚችል ብቻ ሳይሆን የሚፈልገውን ነገር ካልተደረገለት የሚያጠፋ ሰው ነበር እኔ ብዙ ነገሮችን አያቃለሁ እኔ ጓደኛ ከኔ ጋር ተማር ምክንያቱም ከኔ ጋር ሌት ስለማረገው ነው አብረን የተማርን የኔ ወንድም ፌይሰል ይባላል ፌይሰል አክቸር ወነት ለምላጩ ከመኪና ነው ወረወረው እኔ ከኔ የኔ ዶርሜት ማውራቹ ትክክለኛ ህይወት ነው ይማራት እናውራማል ከመኪና ነው ወረወረ የተወረወረበት መኪና አባቱ ጋቢና ውስጥ ነበር ናና ልጅ ይሄው ከመኪና ራሱን ጥሎ ብሎ ነው የተናገረውና የሂማራት ቫሊሽንስ ከመናገር እስከ መግደል basic right ምን ነው ማለት ነው fundamental right the right to life የመኖር መብትን በአብዲጅ ነበር የሶማሌ ክልል ይፈልግበት የሚያጠፋበት the right ይሄ ስታሰር ይሄን ተደረጋለው ይላል ያልታሰረበት ሶማሌ ክልል ቤት የለም የልዩ ፖሊስ አምራር አይደለም የልዩ ፖሊስ አባል የሆነ ሰው ሴት ልጅን በፈለገ ሰዓት በሚፈልገው መልኩ ሊወስዳት ይችላል መኖር ሳይሆን ገቨርናንሱ ብቻ ሳይሆን ሂማን ራይቱ የተጨማለቀበት ክልል ነበር so therefore ሶማሌ ክልል ኢንስቲትዩሽን ነበር አልነበረ ፍርድ ቤት ምን ነው ነገር ፍርድ ቤት ዛሬ ያስሮ ዛሬ ያመት ይላል ይሄ ዊትነስ መጥቷል ምናምን ብዙ ቦታ ይለው ብር ያላግባብ እንደተፈለገ ይወሰዳል እንደተፈለገ ይወጣል ሶስት የብር ምንጭ አለው የክልሉ በጀት አለ እንግዲህ አንድ ሀገር አንድ ክልል ብሩን የት ያደርጋል ብሎ መጠየቅ ግዴታ ነው ክልላዊ እንትን ጥሩ ነው ስላይክ መብት አለው ይጠቃመት ብር ነው ግን ያ ብር ለምን ዋለ ብሎ መጠየቅም እነዚህ ሚኒስትሮቻችን ፌደራል ኢንስቲትዩሽኖች they have responsibility for the last 10 years በሰመጣጣ ሱቆሟል አብዲ የሚጠይቅ ሚኒስትር አልነበረም የሚጠይቅ ሚኒስትር አልነበረም እንዳሚፈሩት ነበር ስለዚህ ይሄን ስናይ ብር የበጀት አወጣጡ አንደኛው የሳቸው ብር እንደፈለገ ሲያደርጉበት የነበረው የክልሉ ብር የክልሉ ህዝብ ማለት ነው ሁለተኛ ኮንትሮባንድ ምን ነው አለ ብዙ ግጥና ስናደርግ ሶማሌ ይዞ ይገባል ኮንትሮባንድ በዚህ ወጣል እንሰማለን ያ ኮንትሮባንድ ቀረ $100 $200 አይደለም የምናወራው ኮንትሮባንድ ኦርጋናይዝድ የሆነ በቢሊየንስ ኢንቨስት የሚደረግ እነት ያንዳሮጌት ሶማሌ ክልል ይሄ ብር ታመጣ ይሆን ይላተም
መኖራም ራሱ የላትም አይደለም 100 ቢሊዮን ኦርጋናይዝድ የሆነ ኮንትሮባንድ አብዲ ከሚሰሩ ሰዎች ጋር አካል አንድ ነበር። ሶስተኛ ምንጩ የሶማሌ ክልል ሚገባው ሚወጣው በሳቸው እጅ ነበር። እህቱ ወንድሙ ሶስት ገቢ ምንጭ ስለነበረው ብር አካብቷል። ስለዚህ ማንኛውም ሰው መግዛት ይችላል። ማይሞክሮም የለም። አንድ ኦፖዚሽን ካገኘ ያን ነበር መጠቀም ይችላል ነበር። ስለዚህ ሰባዊ መብቱን ብንወስድ፣ መልካም መስተዳድሩን ብንወስድ፣ አድሚኒስትሬቲቭ ኢሹዎችን ብንወስድ ሶማሌ ክልል እነዛ ሁሉ አጠፍቷል። ይሄ ሁሉ ሲሆን አንዱ የክልሉ ካፈራቸው ከፍተኛ ምሁር እርሶምት ሌሎች ምሁራን በርከት ያሏሉ። እንዱ እንዲህ አይነት ነገሮችን ለመታገል ጥያቄ ለማቅረብ መስመር ያዝ ፍትህ ምናምን የሚል ነገር ታነሳላችሁ? በጣም ጥሩ። እቺ ጥያቄ ሁሉ ግዜ በጭንቅላት የምትዞር ነች። በዛ ክልል ያንን ክልል ምናይበት መነጽር ይወስናል። ጸጥታ ሴኩሪቲ በሚገርም ሁኔታ አብዲ ሰክሰስፉል ሆኗል ብሎ ብዙ ምሁራኖችም ብዙ ፖለቲሽያኖች በፍቅር ሲያወሩ ነበር። ጸጥ አድርጎልናል እኮ የጸጥ የማይደረገው ሪጅም ብለን የምናወራው ዝም የማይደረግ ህዝብና ክልል እኮ ዝም አስተርጓል። አልሸባብ እኮ ያልደፈረን እሱ ስላለ ሲባል ነበር። ዛሬ አልሸባብ ነው ቀረ እንጂ ይሄንን እኔ ማወራ እኔ ዛሬ 5 ዓመት ዲፌንስ አርግ ፒኤችዲም ሰው ሁላ ባለበት ምንም ስጋት ሳይዘኝ ተናግሬ ያለው ኃጢአት ነበር። ያው ኢትዮጵያ ውስጥ ብዙ ነገሮች የምናገር ኃጢአት ነበር። ኢትዮጵያ ውስጥ የነበረው ሁኔታ ሁላችንም እናቀዋለን። እንግዲህ ዝም ብላችሁ ይሄን ወሰዱና ሶማሌ ክልል ደሞ ይዩት። እንዴት ነው ሶማሌ ክልል ስለ ጸጥታ ሰው ሊጠይቅ የሚችለው? እዛ ያለ መጥፋት ነው። ጸረ ሰላም ነህ። ጸረ ሰላም ቃላቶቹ ሲዘረዘሩ ደሞ ኦኤንኤፍ ነህ፣ ሲዘረዘሩ አሊታህ ነህ፣ ሲዘረዘሩ ኦኤንኤፍ አልሸባብ ነህ፣ ሲዘረዘሩ ነፍጠኛ ያልተባለውን ነገር የለም። እኔ አይነቱ ወደዚህኛው ነው። ሁሉም በካታጎሪ በሰላም መስጊድ ገብቶ የወጣ ሰው በቃ ዚስ ላይክ ስም ይሰጠዋል። በሰላም ነገሮቹን ዝም ብሎ ቢተው ተቀመጠው ዝምታ ምንድነው ይባላል። ስለዚህ ይሄ በነበረው 27 ዓመታት ያፈና ሁኔታዎች ህብረተሰቡ እንዳያወራ በተደረገበት ኮንቴክስት ነው ኢትዮጵያ ውስጥ ሶማሌ ክልል ማየት የምችለው። ሶማሌ ክልል ደግሞ ጸጥታው ከሶማሌ ጋር ይዋሰናል፣ አልሸባብ አለ። ስለዚህ ማንኛውም ነገር ሚሊታራይዜሽን፣ ማንኛውም ነገር ጸጥታ። ስለዚህ ጸጥታን ማን ያስጠብቅልናል ብለን ስናወራ ደግሞ እንደ አብዲ አይነቱ ጀግና ተፈልጓል ማለት ነው። አብዲ ያስጠብቅልናል። ምክንያቱም እነዚህን መግዛት የምንችለው እንደ አብዲ አይነቱ ነው። ተመስገን ዛሬ ዘ ሪቨርስ እያየን ያለ ነው። ትምህርት የምንወስድበት ነው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ ዛሬ ይሄን አይተው አሀ ሶሉሽን የሚኖረው በሶማሌ ክልል እንደ አብዲ አይነቱ ሳይሆን ይሄ አይነት ሰው ሳይሆን እውነት ኢትዮጵያዊ ስሜት ያለው አገሩን የሚወድ ከሌላው ብሔር ብሔረሰቦች ጋር በሰላም የሚኖር ሰው ነው መፈለግ ያለብን። ሚያቅ በቀለቅ ሚያቅ ሰው ነው። ለምንድን ነው ምሁራኖቹ ያሉት ማይናገሩት? እንግዲህ እኔ እስከማውቀው ድረስ ውጭ ያሉት ልጆች ሲጮሁ ነበር። የሚያስቸግረው እንግዲህ በሶማሊኛ ይጻፉት አላውቅም። ውጭ ሀገር ያሉት አክቲቪስቶች 24ቱንም 27ቱንም ዓመት ሲጮሁ ነበር። እኔ በአቅሜ ዝምታ መርጥባቸው ቦታዎች ነበሩት። አንዳንድ ጊዜ ደግሞ ስላይክ ሲያቅተኝ ማውራባቸው ኮንቴክስቶች ነበሩ። ያቺ ዝምታ ብዙ ጊዜ ይሄ ሰውዬ ለምንድን ነው ያወራው ይባል ነበር። ዛሬ ማወራው ያቺ ክፍተት ስለመጣች ነው ዛሬ ራሱ። ስለዚህ አውርተናል፣ ጮኸናል። የእኛ ወጣቶች ሀገር ያሉት ጮኸዋል። እዚህ ሀገር እንዳይገቡ ተከልክሏል። አይደለም እዚህ ሀገር አይደለም ሶማሌ ክልል እዚህ አዲስ አመጣት አይችሉም። ጅጅጋ መሄድ አልቻሉም። እኔ ማውራ በሰላም ሁለት ዓመት እስካሁን ድረስ በሁለት ዓመት ውስጥ መረገጥ አልችልም ነበር። እንዳትመጣ ነበር ታስራል። ሚኒመም ማለት ነው የነበሩት ሁኔታዎች ይሄን ህዝብ 10 ዓመት አብዲ ጸጥ ለጥ አድርጎ ነው የገዛው። መግዛት አይባልም ሳፎኬት ሆኗል ህዝቡ። ግጭቱን ተከትሎ ብሔር ተኮር አይነት የሚመስል ነገር እየታየ ነው። እና በዚህ ስላይ ምን ነው የሚለው? በጣም ያሳዝነው አብዲ ብዙ ጊዜ ይዝታል። እኔ ይህችን ከተማ ከለቀኩኝ ልክ እንደ ሞቃዲሾ አረጋታለሁ ብሎ ተናግሯል ፐብሊክሊ። ስለዚህ እሳቸው እኔ ከሞትኩኝ ሰርዶ አይብቀል ነው አላማቸው። ይህ ሰክሰስፉል በሱ ቤት በሱ ካልኩሌሽን መጋጨቱን ፈልጎ ነበር። ሰው ሞቷል። ያሳዝናል፣ ያሳዝናል። ቅድም ብየዋለው አብሮ ይኖረው ህብረተሰብ ይሄኛውን ብሔር ተኮር እንዲኖረው ፈልጎ ነበር። ተመስገን ጌታዬ ይህን ሰዎቹ ያውቁታል። እዚያ ያሉት ከዚህም የመጡ እዛም ይኖሩ አብሮ የተዋለዱ ናቸው። አብሮ ይኖሩ፣ አብሮ የተፋቀሩ፣ አብሮ ይኖሩ። ቸርች ማቃጠል በእውነት ነው የምልህ
እኔ ማቆኝ አባቴ ኩርስም ቸርች እንደሰሩ ነው ማቆኝና ያኔ ያለ ቸርች ተራቻ ሶማሌ ያለው ሙሉ ፊት ነው አቸል ኤ አብዲ ኦርኬስትሬት አደረገው ነው ዴሊብሬት የሆነ አክሽን ነው ሳቸው ፕሬዝዳንቱ ከለቀቁ ክልሉ ሰላም አይሆንም የሚሉ አንዳንድ ድምጾች እየተሰሙ ነውና በዚህ ላይስ ምንድነው ያለት ምንድነው እሳቸው በነበሩበት ጊዜ ሰላም ነበር ወይ ብለን ጥያቄ መጠየቅ ብቻ ያስፈልጋል ሰላምስ በምን ነው ዲፋይን እናደርገው ያው መቼም ሰላም ስናወራ ኔጌቲቭ እና ፖዚቲቭ አለው ሰው ልጅ በዝጋት የሚኖርበት ሰው ልጅ የሚታሰርበት ሴት ልጅ የምትደፈርበት ከሆነ እሱ ሰላም አልነበረም ስለዚህ አብዲ ቢያለ ሰላም አልነበረም እሳቸው ሲሄዱ ህብረተሰብ ቢያንስ አንድ ሪፍ ላይ ያገኛል የመውጣት የማግባት አሁን በርከት ያሉ ያ ተጠያቂነት የሚያመጡ ዝርዝር ነገሮችን ነው ያጫወቱኝና ምናልባት እነዚህ ተደራጅተው ትክክለኛው ተጠያቂነት ማምጣት እንዲችሉ ሞራኑ ህብረተሰቡ መረጃ በማደራጀት እነዚህ ነገሮች ለህግ እንዶ ድጋፍ ከመስጠት ጋር ታይዞ ምን ማድረግ አለበት ይላሉ? ምንም ጥያቄ የለም አሜን ብዙ ቪክተምስ አሉ ቪክተምስል ሬፕ የተደረገችበት ናት ብቻ አይደለም አትሰራም የተባለም ዜጋ አለ እኔ ስካሎ ድረስ ያጥራም ስለዚህ ህብረተሰቡ ድሮም እስ ላይክ ችግሩን ያቃል እነዚህ ችግሮችን አሁን ምን መደረግ አለባቸው ፌደራል ጋቨርንመንት ከክልሉ ሰዎች ጋር ተመካክሮ አንድ መድረክ ፈጥሮ የተከሰቱትን ክራይምስ አገንስት ሂማኒቲ እነዛን ሰብስቦ ማንኛውም በእጁ እዚህ ውስጥ ያስገባ ለወደፊት ትምህርት እንዲሆንና ምክንያቱም አሁንም ያንን ስተት ከፈጠረን ችግር ይዞ ይመጣል አሁንም ጸጥታን በመጥፎ ሁኔታ ከተረጎም ነው አይሆንም ጸጥታን ስትረጎም ሁለቱንም ትርጉም አለብን የህብረተሰቡንም ያገሪቷንም ስቴት ሴኩሪቲ ሂማን ሴኩሪቲ ሁለቱም ባላንስ ምናረግበት መንግስት ከፈጠረ የተከሰቱ ችግሮችንም ኮምባል አድርገን ማንኛውም እዛዎች ሳተፈሰውን ተጠያቂ ያደረገ ወደፊት ምንማርበት አይሆንም ስለዚህ አሁን የተከሰተው ለኛ ተመት ወደፊት የሚመጣው ይሄ እንዳይደግም ምናደርግበት ነው ሶማሌ ክልል የተለየ ጸጥታ ችግር የለውም ከሶማሌ ጋር ይዋሰናል አዎ ይሄ ማን ይፈታዋል በጋራ ነው የምንፈታው ሚሊተሪ ሶሉሽን ብቻውን የሚያመጣው ለጥ አይሆንም በሚሊተሪ ሶሉሽን ቢሆን ኖሮ የሶማሌ ልጆችን አስተጣጥቀን አብዲ አይነቱን አመጣን አልተሳካም ስለዚህ አሁን ከሀገር ሸማግሌዎች ከሶማሌ ሙራን ጋር ኢትዮጵያነታቸውን የማይጠሉ የሚወዱ በጣም ብዙ አሉና ከነሱ ጋር ተባብሮ መስራት ያስፈልጋል ዶክተር አብዲ ዋስ አብዱላሂ ባዴ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ እና የዓለም አቀፍ ግንኙነት መምህር እጅግ በጣም አርጋ አመሰግናለሁ እኔ በጣም አመሰግናለሁ እግዚአብሔር ይስጥልኝ